የለውጥ ቤተሰቦች ዘውትራር ወደ እናንተ የሚቀርብላችሁ በግልስብና ስልጠና ላይ ያጠነጠነ ወይም ደግሞ በግልስብና ስልጠና ላይ መሰረት ያደረገ የስልጠና ቆይታችን ዘንመተናል ለዛሬ ይዘንላችሁ የመጣ ነው በለውጥ ቲዩብ ለልጆች አስተዳደግ ወይም የልጆች አስተዳደግ በሚል ርስ ይዘንላችሁ የመጣ ነው ቪዲዮ አለ ይህንን ቪዲዮ በምናይበት ጊዜ ማስታወሻ ደብተር በመያዝ በመሀል ላይ ለእኛ ጠቃሚ የሆኑ ሀሳቦች ሲኖሩ በማቆም ወደ ማስታወሻ ደብተሮቻችን ላይ በመጻፍ እንድትከታተሉ ስንል እንጋብዛለን መልካም ቆይታ ኩራትና ኩራ እንዴት ናችሁ በለትዩ የምናቀርበው ፕሮግራም በዛሬ ውለት ደግሞ በግሌ እጅግ በጣም የምወደው ለብዙ ወላጆች በተለይ ትልቅ ለውጥ ያመጣል ብዬ የማስበው ስልጠና ነው ይህ ስልጠና ልጆችን ስለማሳደግ ነው ወይም ልጆች አስተዳደግ ልቤ ምን ይለኛል መሰላችሁ ወላጆች ልጆችን ለማሳደግ ነው እኛ የምናድገው ምክንያቱም ለምሳሌ ስንወልድ ለመጀመሪያ ጊዜ አደለም እንወልደው እና እንወልድና ለልጃችን የገባንን ሁሉ እናደርጋለን ከዛ አንድ አመት ይሞለዋል አንድ አመትም ላይ ለመጀመሪያ ጊዜ አንድ አመት ያለው ልጅ ወላጅ ስለምንሆን እሱንም እንደዚሁ ለማሳደግ እንሞክረ ብቻ የገባንን ነው የምናደርገው እና እኔ እኛ እናድጋለን እንጂ እነሱን እያሳደግን አይመስለኝም በእርግጥ በእንትን በቁመት በምናምን ያድጋሉ በክፍል ያድጋሉ ነገር ግን በማንነት ለልጅ መሰጠት ያለበትን ነገር መቼ እንዴት በምን ኢንቴንሲቲ ነው የምንሰጠው ምንስ አይሰጥም የሚለውን ነገር እንደ ሙያዬ ከሂፕኖቴራፒ አኳያ ነው ማውራችሁ ያም ማለት ምንድነው ነው የልጆችን አስተዳደግ ተገንዝበን የህሊናቸውን አስተዳደግ ተገንዝበን መቼ ምን እንስጣቸው የሀሳብ ስጦታ የቃል ስጦታ የስሜት ስጦታ የተግባር ስጦታ የሀላፊነት ስጦታም ጭምር ማለት ነው ያን ባለማወቅ የተሳሳተ ነገር እንሰጣቸዋለን እሱ ደግሞ የተሳሳተ ውጤት ያመጣል ማለት ነው ስለዚህ መጀመሪያ አንድ ታዩልኝ የምፈልገው አንድ የእንግሊዘኛ አባባል አለ መንኪሲ መንኪዱ ልጆች ያዩትን ነው የሚያደርጉት እና አንዳንድ ጊዜ በወላጆች ፊት ይገርመኛል የሆነ ነገር በተለይ ልጆች አካባቢያችን ሆነው ከጓደኞች ጋር ወይም ከእንግዳ ጋር ብዙ ነገሮችን እናወራ ሌላ ቀን እኛ የወራ ነውን ሰው ፊት ይላሉ እና ነወር ነው አክ ጥሩ አይደለም እና ያን ሲሉ ኬት አባን ያመጣው ይሄን ምናምን ብለን እኛውን መታቸዋለን ግን ልጆቹ ኬትም ያመጣት አያመጡትም ከእናታቸው ሆድ አያመጡትም በተለይ ከቤተሰብ ከወላጆች ነው የሚያመጡት ሌላው ትምህርት ቤት መሄድ ሲጀምሩ ደግሞ ከትምህርት ቤት ከጓደኛ እያለ ይቀጥላል ና ከምን ከምን ፕሮቴክት እናርጋቸው ሲባል ልጆች በማይሰሙ ጊዜ ራሱ አጠገባችን ሆነው እንደሚሰሙ እንድናውቅ ብለው አስተውለው አይደለም ነገር ግን ውስጣቸው ይገባል ከዛ ከአንድ በታቸው ሲወጣ እነሱ ጥሩ ይሆን አያቁም መጥፎ ይሆን እና ያዩትን ስለሚያደርጉ ይሄንን በትልቁ እንድንይዘው ያስፈልጋል ማለት ነው የመጀመሪያው ነገር እንደው ጥሩ ወላጅ በሆንኩኝ ወይም ደግሞ ለመሆን እፈልጋለሁ ከሚል ከምኞት እንውጣና ወደ ተግባር ውስጥ እንግባ ለምን ጊዜ ያልፋል ልጆችን መስጠት ያለብን ነገር የምንሰጥበት ጊዜ ያልፋል ብዙ ጊዜ ወላጆች ልጆቻቸው ጋር ለዘላለም የሚኖሩ ነው የሚመስላቸው 18 ና 20 አመት በጣም አጭር ነች በእንግድነት ይመጣሉ ልጆች ከኛ ጋር ይቆያሉ ከዛ ወደራሳቸው ራሳቸው ቤት ይሄዳሉ እና ያኔ እናንተንም ይመክራሉ እና እናንተንም ይመክራሉ ምን መሰለ አባዬ አንተ ማድረግ ያለብህ እኮ ያንተ ችግር እኮ የሚሉበት ዘመን ይመጣል ስለዚህ እንደዛ ከመባላችን በፊት ለጥሩ ህይወታቸው የሚሆን ስንቅ ዛሬ መስጠት ባለብን እድል ከኛ ጋር ባለች ጊዜ እንቁረጥ የተለያየ ህይወት ይዘን ልጆቻችን ለማሳደግ ጠባብ ሰዓት ሰጥተን በስኬታማ የሆነ ህይወት ልንገነባላቸው አንችልም አብዛኛው ወላጅ የልጁን ሆድ የቤተሰቡን ሆድ ለመሙላት ጊዜ የለው ስለዚህ ሆድ ብቻ ተሞልቶ ደግሞ ልጅ ልጅ አይሆንም ሰውም ሰው አይሆንም ሌላ መሞላት ያለበት ነገር አለ አካሉን የሚያንቀሳቅሰው የገባው እዚ ውስጥ ሶፍትዌር ብንለው ይሄንን እዚህ ሶፍትዌር ውስጥ ወይም ህሊናችን ውስጥ የገባው የህሊና ውቅር ስለሆነ ወሳኙ ይህን ደግሞ ልጆቻችን አጠገባችን ባሉበት በራሳቸው መከላከል በማይችሉበት ጊዜ በጎ በጎውን መልካም መልካሙን አስፈላጊውን ሀሳብ እና ማንነት ማስገባት አለብን ማለት ነው ስለዚህ አንደኛ ልጆችን ማሳደግ ፕሮጀክት ነው ብለን እንመን በቃ ስራ ነው ፕሮጀክት መስሪያ ቤት ውስጥ ፕሮጀክት እንዳለን ስራ ላይ ፕሮጀክት ህይወት ላይ ፕሮጀክት እንዳለን ልጅን አሳድጎ ለወግ ማረግ ማብቃት ፕሮጀክት ነው አብዛኛውን ጊዜ ወላጆች የምንጨነቀው ል የምንለበሰ ምን በላ ምን አይነት ትምህርት ቤት ሄደ ነው ትምህርት ቤት እውቀት የሚሰጠው ኮንሽስ ማይንድ እንዴቨሎፕ ለማድረግ ነው ጥሩ ትምህርት ቤት መምረጥ ያስፈልጋል እውነት ነው ልብስም ያስፈልጋል እውነት ነው ምግብም ያስፈልጋል እውነት ነው ነገር ግን ከነዚህ በይበልጥ ማንነት ልንገነባባቸው ያስፈልጋል ማንነት ደግሞ በሚያዩት በሚሰሙት በሚነኳኩት ኤሌክትሮኒክስ አሁን አብዛኛው ወላጅ እንደ ሶስተኛ ወላጅ ሆኖ እያገለገለ ያለው ስልክ ነው ስለዚህ ስልክ መርጠን ከህፃንነት ከጨቅላነት ጀምሮ ምግብ እንዲበሉ ብለን የምናሳያቸው ሶሻል ሚዲያ መዝሙርም ሊሆን ይችላል ወይም ዘፈኖች ወይም ደግሞ የልጆች ፊልሞች ሊሆኑ ይችላሉ እነዚህ ሶስተኛ ወላጅ ከሆኑ እዛ ውስጥ ያሉ አክተሮችን እዛ ውስጥ ያሉ የካርቱን ሪፕሬዘንት የሚያደርጉ አካላትን ነገ እነሱን ነው የሚሆኑት ከኔና ከናንተ በይበልጥ ስለዚህ ይህን ፕሮጀክት ፕሮጀክት ነው ብለን ስራ ይዘን ቱዱ ሊስት አውጥተን መደረግ ያለበትን ነገር መደረግ ባለበት ሰዓት ማድረግ አለብን ማለት ነው ስለዚህ እንደ ኮንሰፕት መያዝ ያለብን አንደኛው ፕሮጀክት ነው ሁለተኛው ደግሞ አሁን ዋጋ ከፍሎ ነገ መዝናናት ይሻላል ወላጆች ብዙ ጊዜ አሁን ዋጋን አንከፍልም ለልጆች በኋላ ከተጣመሙ በኋላ ለማቃናት ነው ምን ሞክረው ብዙ ወላጆች ልጆቻቸው አስራ ቤት ውስጥ ከገቡ በኋላ በተለያየ ሱስ ተጠቅተው ከዛ ሱስ ለማውጣት በየሪሃብሊቴሽን ሴንተር ውስጥ ዘመናዊ ስር ቤት እንደማለት ነው አስገብተው ለልጆቻቸው እየከፈሉ ከዛ እንዲወጡ ደግሞ ጥረት የሚያደርገዋሉ በእንጭጩ ማስገባት ያለብንን ነገር ስላላስገባን ልጆቻችን ውስጥ ኤክስፖዝድ ሲሆኑ ደግሞ ከባድ አደጋ ሊመጣ ስለሚችል አስቀድመን መከላከል እንድንችል ነው ስለዚህ ዲስፕሊንድ መሆን አለብን እንደ ወላጅ የመጀመሪያው ለልጆቻችን እንዲሆኑ የሚፈልጉትን ነገር እኛ ሆነን ነው ማሳየት የምንችለው ልጄ ጥሩ ተማሪ እንዲሆን እፈልጋለሁ አንባቢ እንዲሆን እፈልጋለሁ እኔ አላነብም። ልጄ ሱሰኛ እንዲሆን እንዳይሆን እፈልጋለሁ እኔ ሱስ ውስጥ ነኝ ልጅ በቤተሰብ ውስጥ ተከባብሮ እንዲኖር ፈልጋለሁ እኔ ቤተሰቤን አላከብርም የሚባል ነገር የለም የምንነግራቸውን ሳይሆን የምናደርገው ነው የሚያደርጉት መልካም እንንገራቸው መልካም እናድርግ ይሄን በማድረግ ነው ልጆቻችን ሴብ ማድረግ የምንችለው ማለት ነው ስለዚህ ትክክለኛ ነገር ሰርተን በኋላ ጥሩ ረፍት እንድናገኝ ዛሬ ጊዜ ሊጠይቀን ይችላል ለልጆቻችን ጊዜ መስጠት ሊያስፈልገን ይችላል ካለን ሰዓት ጊዜ ላይ ቆርሰን ሆን ብለን ስራ ብለን ከጓደኞቻችሁ ጋር ቀጠሮ ሲኖርና ከልጆቻችሁ ጋር ቀጠሮ ሲኖር ቅድም የምትሰጡት ማንን ነው ጓደኛ ሁለተኛ ነው ስራ ስትቀይር ጓደኛ ይቀይራል ሰፈር ስትቀይር ጓደኛ ይቀይራል ሀገር ስትቀይር ጓደኛ ይቀይራል ልጅህን ግን አትቀይረው ስለዚህ ለልጆቻችን የምንሰጠው ሰዓት ከጓደኞቻችን ጋር ሁሉ ሆነን ኦ የልጄ ሰዓት ደረሰ የልጆቼ ሰዓት ደረሰ ብለን ተሯሩጠን ወደ ስራ እንደምንሄደው ተሯሩጠን ወደ ልጆቻችን የመሄድ ፕሮግራም እናውጣ ይህንን በሳምንት አንዴ በሳምንት ሁለቴ ማድረግ ካልቻለን እኛ ልጅ አይደለም ያለን ማለት ነው ሊትራል ልጅ አለን ለማለት ወይ ፎቶን እያሳየን በሰው ፊት ው ልጅ እኮ እንደዚህ ሆነ ልጆቻችን ጥሩ ውጤት አምጥተውም የምንኮራው እኛ ነን ልጆቻችን ለራሳቸው አያቁት ትምህርት ላይ ጥሩ ውጤት አመጡ አላመጡ የሚለውን እስኪያድጉ ድረስ እኛ ግን እንኮራ አባቸዋለ ልጅ እኮ ሰርቲፊኬቱ እያለን ለሰው እናሳየን በሰው ፊት አታሳዩት እሱ አይደለም ትልቁ ነገር የልጁ የነገ ህይወት ነው ትልቁ ነገር የልጁ የነገ ህይወት መስተካከል አለበት ትምህርት ቤቶች እንደምታውቁት ምን ያኩል የወደቀ ትምህርት እያስተማሩ እንደሆነ እኔ አደለው ያልኩት ትምህርት ሚኒስቴር ፈተና ሰጥቶ አሳይቶናል ከ9000 ተማሪ 33000 ያለፈው ኢንክሉዲንግ የግል ትምህርት ቤት ውስጥ ከፍተኛ ብር የሚከፈልባቸው ቦታዎች ላይ እንኳን ማሳለፍ አልቻሉም ስለዚህ እውቀትን ገንዘብ ከፍለን የምናመጣው ሊሆን ይችላል እንደዚሁ ደግሞ ገንዘብ ከፍለንም ደግሞ ላናመጣው እንችላለን ማንነትን ግን እኔና እናንተ ጊዜያችንንና አስተሳሰባችንን አስተካክለን ማንነታችን አስተካክለን ለልጆቻችን ለነገ ህይወት ሀገር ማለት የኔና የናንተ ልጆች ተደምራነች ነገ ስለዚህ የነገ ሀገራችን በእኔና በእናንተ ህይወት ውስጥ ነው የምትታየ ይህኛውን ትውልድ መውቀስ መርገም አንችልም እኔና እናንተ ያልተስተካከለ ሀሳብ ነበረን በእነሱ ውስጥ ስጋ ለብሷል እኔና እናንተ ውስጥ መልካምም በጎም የሆኑ ነገሮች ነበሩ በእነሱ ውስጥ ስጋ ለብሶ ታይቷል ስለዚህ የመጀመሪያ ልጆቻችንን አስተዳደግ መገንዘብ አለብን ስለ ስለ አካል ብዙም አላወራችሁም ወሳኙ ስለ ህሊና ነው ስለ ህሊና ስለሆነ የሚመለከተው ይህ ፕሮግራም ስለዚህ የመጀመሪያው ቢፎር ኮንሰፕሽን ነው ወይም ህጻናት ከመረገዛቸው በፊት ስፕሪቹዋሊ ስፒኪንግ አይታችሁ እንደሆነ በየእምነታችሁ አባትና እናት ግንኙነት ከማድረጋቸው በፊት ሁልጊዜ ጸሎት እንዲያደርጉ ይነገራል እስከ ዛሬ ካልሰማችሁም ድጋሚ ስሙ ይነገራል ጥቅሙን ግን አያቀም ብዙ ሰው በቃ ባዮሎጂ ያውቀናለ አብዛኞቻችን ባዮሎጂ ተምረናል ስለዚህ ኤክስ እና ዋይ የሚባል ሴሎች አሉ ከእነሱ ኤክስ ኤክስ ከሆነ ወንድ ይሆናል ዋይ ኤክስ ከሆነ ሴት ይሆናል ሊሆን ይችላል ሁለቱም ብቻ ወንድም ሴትም እንዴት እንደሚወለድ ስላወቅን እድሜ ለኤክስ እድሜ ስላለን የሚመረጠው እና አሸንፎ የሚገባው ስፐርምሴል በእናትና በአባት በዛ ሰዓት ባላቸው የሜንታል ስቴት ይወሰናል ስለዚህ ወደዚህ ምድር የሚያሸንፈው እንደ እግር ኳስ ወይም ደግሞ እንደ ሩጫ ፊሽካ ተነፍቶ ስፐርምሴሎቹ ሮጠው የቀደመው አይደለም የሚገባው የተመረጠው ነው የሚገባው የሚመረጠውን ደግሞ የሚመርጡት ወላጆች ናቸው ስለዚህ ጾም አድርገን ቢሆን ጸልየን ቢሆን አመስግነን ቢሆን ተከባብረን ቢሆን የሚወለደውን ልጅ ላይ ተጽዕኖ አንድ የመጀመሪያ ብቸኛ አይደለም ሌሎች ተጽዕኖዎችን ልናይ ነው በአስተዳደግ ሂደት ውስጥ የመጀመሪያው እኔና እናንተ ወደዚህ ምድር የመጣ ነው ወላጆችም ላይ የሆነን ዛሬ በወላጆቻችን በዛ ሰዓት በነበራቸው ሜንታል ስቴት ስፐርም ተመርጣ ነው እዚህ ላይ እንዴ እንደዚህ አይሆንም የሚል ነገር ካላችሁ ትንሽ አጥኑበት ስለ ኤፒጄኔቲክስ የተወሰነ ነገር ግቡና ኦንላይን ላይ አጥ ወይም ብሩስ ሊፕተን እንግዲህ ሳይንቲስት ነው ባዮሎጂስት ነው ፈጣሪን የማመን ሰው የነበረ ሰው ነው ነገር ግን ማይክሮባዮሎጂን በማጥናት ሴልን በማጥናት ፈጣሪን ተገንዝብ ያለው ብሎ ማመን የቻለ ሰው ነው እሱ የሚያብራራውን ነገር በይበልጥ እንድታዩ ጋብዛለሁ ስለዚህ ከመወለድ በፊት እንግዲህ ወልዳቸው የጨረሳችሁ አይ ሳልጸል ካላችሁ አስተምሩ ጸሎት ምን አይነት ነገ የሚመጣውን ትውልድ እንደሚወስን ማመስገን ምን አይነት ተጽዕኖ እንዳለው የሚለውም ማለት ነው ስለዚህ ወልደን ደግሞ እስከ ዜሮ ከእርግዝና ጀምሮ እስከ 8 ዓመት ድረስ ሌላ ሁለተኛ ተጽዕኖ የሚፈጠርበት ወቅት ነው ይህ ተጽዕኖ የሚፈጠርበት ወቅት ህፃናት በዚህ ጊዜ ላይ ሰጀስተብል ናቸው ሰጀስተብል ማለት የሚያዩት የሚያሸቱት የሚቀምሱት የሚሰሙት የሚዳስሱት ነገር እንዳለ ህይወት ማለት ይህ ነች እየተባለ እንደ ዳታ እያጠራቀሙ የሚመጡበት ጊዜ ነው ሰብኮንሽስ ማይንዳቸው ሪከርድ እያደረገ አካባቢውን ለመምሰል የሚሞክርበት ጊዜ ነው ማለት ነው በዚህ ጊዜ ነው እንግዲህ መጠንቀቅ ያለብን ምን እናደርጋለን ምናምን የሚለውም በዝርዝር እናየዋለን ከዛ ከ8 ዓመት እስከ 12 ዓመት አንዳንድ መጽሐፎች እስከ 13 ዓመትም ላይ ይሉታል ለማንኛውም በዚህ ጊዜ ደግሞ ክሪቲካል ማይንድ የሚባለውን የህሊና ክፍል ልጆች የሚያዳብሩበት ነው በሚያዳብሩበት ጊዜ የተወሰነ ማመዛዘን ይጀምራል ወላጅህን መገንዘብ አለበት ግን እኮ እንደዚህ መሆን የለበትም እንዲ ብለው ልጆች መጀመሪያ ዝም ብለው ይቀበሉ የነበረውን ነገር አመዛዝኖ መመለስ ይጀምራሉ ያኔ እንዲ ጉርምስና ነው ወይ የምንቀጣቸው ሰዓት እንዳይሆን ወይም ደግሞ መታዘዝ እንዳቆሙ እንዳናስብ በጣም ወሳኝ ነው የሚቀጥለው ከ12 አመት በኋላ ውጭ ከ13 እስከ 17 አመት ነው ያኔ ኮንሽስ ማይንድ ዴቨሎፕ የሚያደርጉበት ነው በዚህ ጊዜ ብዙ ልጆች ዲፕሬሽን ውስጥ ይገባሉ ለምን የራሳቸው ኮንሽስ ፍላጎት ዊል ፈቃድ ያዳብራሉ ፍላጎት ይሰጣቸዋል ፍላጎታቸውን ለማሟላት የሚጠይቁት አካል አለ ወላጅ አለ አካባቢ አለ ህግ አለ ማህበረሰብ አለ ሃይማኖት አለ የሀገር ህግ አለ ወዘተርፈ የኮሚኒቲ አካባቢው ህግ አለ እነዚህን ሁሉ ለመቀበል እና ደግሞ መጥፎ ነገሮችን ብዙ ያሉ ስለዚህ ከህሊናቸው ጋር ይጋጫል ዲፕሬስድ ይሆናሉ ስለዚህ ዲፕሬሽን ውስጥ የሚጋለጡበት ጊዜ የሚሆንበትም አንደኛው ምክንያት ብቸኛው አይደለም በእርግጥ አንደኛው ምክንያት ነው ስለዚህ እናንተ እነዚህን መጀመሪያ መገንዘብ አለብን አሁን የምናየው ስለ ህሊና መረዳት ነው መጀመሪያ ልጆቻችን በየትኛው ዘመን ላይ ምን አይነት ህሊና ይኖራቸዋል የሚለውን እንድናውቅ ማለት ነው ስለዚህ ስክሪኑ ላይ እንደምታዩት የህሊና ምስል ማለት ነው አራት ለዚህ ስልጠና ላይ አራት የህሊና ክፍሎችን እናያለን የመጀመሪያው የህሊና ክፍል ፕሪሚቲቭ የምንለው ነው ምን እንደሆነ እናያለን ሁለተኛው ሰብኮንሽስ ማይንድ የምንለው ነው ሶስተኛው ክሪቲካል ማይንድ አራተኛው ደግሞ ኮንሸስ ማይንድ የምንለው ነው እያንዳንዱን ልጆቻችን መቼ የትኛውን ያዳብራሉ የትኛው ምን አይነት መገለጫ አለው እና ምን እናድረግ የሚለውን እንድንገነዘብ ያስፈልጋል ማለት ነው የመጀመሪያው ፕሪሚቲቭ ኤሪያ የምንለው ከልጆቻችን እንደተወለዱ አውቶማቲክ አፕሎድድ የሆነ ወይም ደግሞ አስቀድሞ የተዘጋጀ ነው የልጃችን ህሊና የሚሰራ እስከሆነ ድረስ ማለት ነው ያም ደግሞ ምንድን ነው ፋይት ን ሜካኒዝም ነው ፋይት ን ፍላይት ማለት አደጋ ሲመጣ ማምለጥ እንደዚሁ ደግሞ አደጋ ሲመጣ መጋፈጥ ማምለጥና መጋፈጥን እንድንችል እየተሰጠን ነው ህጻናት እንደተወለዱ ፔዲያትሪሽያኖች ቼክ ያደርጓቸዋል ከፍታን ይፈራሉ አይፈሩም አንዳንድ ጊዜ በጀርባቸው ያስተኛቸውና እጃቸው ላይ ለቀቅ ያደርጓቸዋል ወይም ጭንቅላታቸውን ወደ ላይ ከፍ አድርገው ቁጭ እንዳሉ ለቀቅ ሲያደርጓቸው ወደኋላ የመውደቅ ስሜት ሲኖር እጅና እግራቸው ጀርክ ያደርጋል ያ ማለት ት ፊር ኦፍ አለ ማለት ነው ፕሪሜቲቭ ማይንድ ነው ሱ ፕሪሜቲቭ ማይንድ ለሰርቫይቫል የተሰጠን ነው በህይወት እንድንቆይ የተሰጠን ነው ከዛ ከተወለድንበት ጊዜ ጀምሮ እንደውም ወደኋላ ከእርግዝና ከሶስት ወር ጀምሮ ደግሞ ማን ነው ማይንድ ዴቨሎፕ እናደርጋለን ሰብኮንሽስ ማይንድ ምንድን ነው ለፕሮግራሚንግ ነው አሶሲሽኖችን ነው የሚይዘው ስለዚህ የሚያየውን የሚሰማውን የሚቀምሰውን የሚዳስሰውን ነገር ከአንዳንዶቹ ጋር ፖዚቲቭ አሶሲሽን ይኖረናል ወይም ቁርኝት ከኛ ጋር ይኖራል ለምሳሌ በልጅነቱ ውሻ ድመት ቤት ውስጥ አጠገቡ አብሮት ያለ ልጅ ውሻና ድመት ይወዳል ወደፊት አድጎ ትልቅ በሚሆንበት ጊዜ ውሻ ድመት ስታመጡለት ለማጫወት ለመመገብ ምናምን ነው የሚፈልገው ፖዚቲቭ አሶሲሽን ይባላል በልጅነቱ ደግሞ ውሻን እንዲፈራ ተደርጎ ያደገ ልጅ ትልቅ በሚሆንበት ጊዜ ውሻን ሲያይ ወዲያው ፊር ነው ፍላይት ኦር ፋይት ሜካኒዝም ውስጥ ነው የሚገባው ማለት ኔጌቲቭ ፋይት ፍላይት ሜካኒዝም ውስጥ ያስገባናል ሰብኮንሽስ ማይንድ ለለውጥ 88 የሚሆነው ሀይል የሚገኘው እዚያ ውስጥ ነው እነዚህ ፖዚቲቭ እና ኔጌቲቭ ስለ ከነገሮች ጋር ያለን አሶሲሽን ምን ይባላሉ ኖን ስንላቸዋለን ስለዚህ ሰብኮንሽስ ማይንድ ያወቃቸው ነገሮች ማለት ልጆቻችንን እስከ ስምንት ዓመት ድረስ በጥሩ በጥሩ ነገሮች ኖን እያደረግን መገንባት አለብን ስለ ሰው ጥሩነት ነው መገንዘብ ያለባቸው እኛ በብዛት ተጠንቀቁ ነው የምንላቸው ህጻናቱን አሁን ልጆችን ሌባ አለ ጆሮ ቆራጭ አለ ድሮ ድሮ እንደዛ ይባላል ወይም ደግሞ ሴጣን አለ እንደዚ ያለ እያልን አያጅ ሰዎችን ጭምር እና እንስሳትን ጭምር እንዲፈሩ ነው የምናደርጋቸው ስለዚህ ኔጌቲቭ አሶሴሽን ነው የሚኖራቸው ኔጌቲቭ አሶሴሽን ደግሞ አዋቂ በሆኑ ጊዜ ሞመንት እነዛን ነገሮች ሲያስቡ ወይም ሲያዩ ወይም ኤንካውንተር ሲያደርጉ ምንድን ነው ፋይት ን ፍላይት ሜካኒዝም ነው የሚያመነጩት ከውስጣቸው ለማምለጥ በህይወት ለመቆየት ለምን ይህ ነገር አስደንጋጭ ነው የሚል ነውን በውስጡ ስላል ስላወቀ አሁን አይበላኝም ብሎ ያስባል ብላችሁ አታስቡ ህሊና እንዲ ነው የሚሰራው እስከ ስምንት ዓመት ድረስ እንግዲህ በእንደዚህ አይነት እየተጠራቀመ ይቆያል ከዛ በኋላ ስምንት ዓመት ላይ ክሪቲካል ማይንድ የማመዛዘን እንደ ፊልተር ይኖረናል ማለት ነው ፊልተር ከስምንት እስከ 13 ዓመት እናዳብራለን 8910 እያለ በእነዚህ ዘመናት ከዛ ከ12 ከ13 ዓመት ጀምሮ ደግሞ እስከ 17 ኮንሽስ ማይንድ ኮንሽስ ማይንድ ላይ ፍላጎት ነው ያለን መሻት ሎጂክ ያለው እዚያ ውስጥ ነው ሪዝን ምክንያቶቻችን ያሉት እዚያ ውስጥ ነው ዲሲሽን ውሳኔ ሜክ የምናደርገው በዚያ ውስጥ ነው ስለዚህ አሁን ልጆቻችን መጀመሪያ ፕሮቴክትድ ባልሆኑበት ጊዜ ሰብኮንሽስ ማይንዳቸው ውስጥ አሉታዊና ኔጌቲቭ ነገሮች ገብተው ለምሳሌ አንተደደብ የሚባል ነገር በህፃናት ላይ ሊነገር ይችላል ወይም እንደ እናቱ አይገባውም ወይም ይሄ እንደ አባቱ ሰነፍ ነው ወይም ደግሞ ታናሽየው ምላጭ ነው ይሄ ትልቁ እንኳን ሞኝ ነው እንደዚህ የሚባሉ ነገሮች ተደጋግመው ይገቡና በትምህርት ቤትም ደግሞ አንተ ማትረባ ወይም ደግሞ ጥያቄ ሲመልስ ልክ አይደለህም እንደዚህ ነው ያስተማርኩ ምናምን የሚል ፍርሃት ስለዚህ ከሳብጀክቱ ጋር ጥላቻን ያስገባ አንተ መቼ ማይገባህም የሚባል ነገር ሊነገረው ይችላል ወዘተርፈ እንግዲህ ሶሻል ሚዲያው ሚዲያው ሰዎች ቤተሰብ ዘመድ ጓደኛ አስተማሪ ትምህርት ቤት ጓደኞች እስከ እድሜ ስምንት ድረስ አሉታዊም አወንታዊም ነገር ያስገቡባቸዋል ስለዚህ ከአሉታዊ መጠበቅ አለብን ከዛ እነዚህ ልጆች አድገው እስከ እድሜ 17 ድረስ ኮንሽስ ማይንድ ዴቨሎፕ ሲያደርጉ ፍላጎት ይኖራቸዋል ለምሳሌ በትምህርታቸው ውጤታማ የመሆን ፍላጎት ይኖራቸዋል ይሄ ኮንሽስ ማይንድ ውስጥ ያለ ፍላጎት 12% የሚሆነው የለውጥ ኃይላቸው የሚገኘው እዚያ ውስጥ ነው ነገር ግን ሰብኮንሽስ ማይንድ ውስጥ የዚህ የዚህ ልጅ ሰብኮንሽስ ማይንድ ውስጥ አንተ አትረባም የሚለው ያስተማሪው ንግግር ወይንም ደግሞ ይሄ ትምህርት አይገባውም እንደናቱ እንዳባቱ የሚል ንግግር ወይንም ደግሞ አታጥናና ተወድቃለህ ወይም አታጥናና በኋላ መጨረሻ አያምርም ምርም የሚል ንግግሮች እነዚህ እንዳለ አለማጥናትና መጨረሻ አለማማር አይገባህም የሚሉ ነገሮች ተጠራቅመው ኮንሽስሊ ግን ውጤት ለማምጣት መስራት ይጀምራል ከዛ ውስጡ 88 በመቶ ምንድን ነው የሚያምነው አይቻልም አይቻልም የሚለውን ነው እቅድ እያወጣ ይሰራል ሪዝኒንጉ ምንድ ነው መስራት ይችላለው ነው ስለዚህ ሪዝናውት ያደርጋል ካጠናው አልፋለው ነው ያጠናል ግን ውጤት አይመጣለትም ሳይሰራ ቀርቶ አይደለም ብሊፍ ሲስተሙ ሌላ ሆኖ ነው ስለዚህ ድህነትም እንደዚህ ፕሮግራም ይደረጋል ሀብትም ፕሮግራም እንደዚህ ይደረጋል ኩነኔም ኦር ደግሞ ኃጢአትም እንደዚህ ፕሮግራም ይደረጋል በህፃናት ህሊና ውስጥ ጽድቅም እንደዚሁ ይደረጋል በእውቀት መሞላትም እንደዚሁ ይደረጋል ስንፍና ወዘ ተርፈ በጣም ብዙ ነገሮች በሚሊዮን የሚቆጠሩ ነገሮች በህሊና ውስጥ በስምንት ዓመት ውስጥ ፕሮግራም ስለሚደረግ ምን ምን ማድረግ አለብን የሚለውን መገንዘብ አለብን ማለት ነው ሪዝን ሎጂክ ምናምን ኮንሸስ ማይንድ ውስጥ ከሆኑ እንግዲህ ህሊናችን ሁል ጊዜ ፊልተር ያደርጋል ሊናችን ማለት የና የናንተ ህሊና የተወሰኑ መሴ ዩኒቶችን ነው መቀበል የሚችለው በሰንድ ውስጥ ማለት ነው የተወሰነ ባይት ልክ እንደ ስልክ ካሜራ ካያችሁ ያክል ይት ክል ጋ ይት ካፓሲ ያላቸው ሊናችንም የተወሰነ ነው መቀበል የሚችለው በተለይ ፊልተር የሚያደርገው አካል ማለት ነው ስለዚህ ፊልተር የሚያደርገው ክሪቲካል ማይንድ የምንለው ብዙ ሜሴጆች በአንድ ጊዜ ሲመጡበት ለምሳሌ አሁን ይህንን ቪዲዮ እያያችሁ ነው ድምፁን ደሞ እየሰማችሁ ነው ከድምፁ ጋር የተለያየ ነገር እያሰባችሁ ነው እየተቀመጣችሁበት ቦታ ሌሎች ድምፆች ካሉ እነሱንም እየሰማችሁ ነው ይሄን እያመዛዘናችሁ ነው ይህን ስልጠና እየሰማችሁ ልክ ነው አይደለም ልስማው አልስማው ምናምን እያላችሁ ነው ወዘተርፈ ስለዚህ እነዚህ ሁሉ ሜሴጅ በአንድ ሰከንድ ውስጥ ሜሴጅ ዩኒቶቹ እየተደራረቡ ሲመጡ ክሪቲከል ማይንድ ላይ ሎድ ይፈጥራሉ ኦቨርሎድ በሚፈጥሩበት ጊዜ ክሪቲከል ማይንድ ክፍት ይሆናል ይሆናል ማለት ተመልሶ የልጅነት ስቴታችን ውስጥ ወይም አልፋ የምንለው ስቴት ውስጥ እንሆናለን ምናልባት መኪና የምትነዱ ሰዎች ልብ ብላችሁ ካያችሁ አንዳንድ ጊዜ መኪና እየነዳችሁ ማለት ነው ቤት በኩል ነው የመጣሁት ግን ትረሱታላችሁ አውቶፓይለት ሰብኮንሽስ ማይንድ ሆኖ ነድቷቸዋል ወይም ደግሞ እንድትነዱ አድርጓል ነገር ግን ሀሳባችሁ ተበትኖ ነበር ለምን ኦቨርሎድ ሆነን ነበር ማለት ነው በተለይ በዘመናዊ ህይወት ውስጥ የምትኖሩ ሰዎች ከተማ ላይ የምትኖሩ ሰዎች ብዙ ኃላፊነት ያለባችሁ ሰዎች ዲሪንግ ደ አብዛኛውን ሰዓት ሂፕኖታይዝ ሎናችሁ ነው ያላችሁት አውቶፓይለት ላይ የሆናችሁ ነው የምትኖሩት ስለዚህ ሰጀስተብል ናችሁ ማለት ነው በዛ ሰዓት አንታትረባም ከተባለ አንረባም ለዚህ ነው ብዙ ጊዜ አይታችሁ እንደሆነ አሁን አሁን ሶሻል ሚዲያ ላይ የሆነ ነገር ሲለቀቅ ብዙ ሰው ትክክል ነው ብሎ ነው የሚቀበለው በኋላ ስታረጋግጡት እውነት አይደለም ለምን አውቶ ሰጀስሽን ኦር ደግሞ ሰጀስተብል ሆነን በብዛት ሂፕኖታይዝድ ሆነን ነው ያለ ነው በህይወታችን ውስጥ ማለት ነው እንግዲህ ልጆቻችንም በዛ ስቴት ውስጥ ሲያድጉ ይገባሉ ነገር ግን ቅድም ባሳየዋችው ስቴት ውስጥ ህፃን ሆነው እስከ 8 ዓመት ምን ማድረግ አለብን ቀጥሎ እናያለን ከ8 እስከ 12 ምንድ ነው ማድረግ ያለብን ከ12 እስከ 17 ምን ማድረግ አለብን ምን ማድረግ ደግሞ የለብንም የሚለውን እናያለን ማለት ነው ለማንኛውም ሰብኮንሽስ ማይንዳችን ውስጥ የተቀመጡ ነገሮች አይደንቲፊኬሽን አላቸው እነዚ አይደንቲፊኬሽን ደግሞ አሶሴት እናደርጋለን ከነሱ ነገሮች ጋር ከዛ በኋላ ሪስፖንድ ለምሳሌ አዋቂ ሆኖ ልጃችን ወደፊት አድጎ በልጅነት ውስጥ አንታትረባም ለምን አታጠናም ጨዋታ ብቻ ነው ይሄኛው የሚወደው ከተባለ አድጎ ማጥናት ማንበብ እድሜ ሀያ ሆኖ ኮሌጅ ውስጥ ገብቶ ሊሆን ይችላል ማጥናት ማንበብ ይፈልጋል ነገር ግን ውስጡ ምን ያደርገዋል ልክ ከማጥናት ጋር ሲነሳ አይደንቲፋይ ያደርጋል ከአይደንቲፊኬሽን ያነሳል ጭንቅላቱ ኦኬ ማጥናት አንታታጥናም የሚል አንታታነብም የሚል እሱ ዶ እኮ ይሄ ኮ ደካማ ነው ይሄ ሰነፍ ነው ይሄ ማንበብ አይወድም የሚል ነገር ስለዚህ አይደንቲፋይ ያደርጋል ራሱን ዊችዝ እኔ ማጥናት ጋር ማልሄድ ሰው ነኝ የሚል ከዛ ይህንን ጥናትን አይደንቲፋይ ካደረገ በኋላ አሶሲሽኑ ምንድን ነው እኔና ማጥናት አንዋደድም የሚል ነገር ይኖራል ከዛ ሪስፖንሱ ምን ይሆናል ወደ ማጥናት ለማጥናት ይታገላል ነገር ግን አያጠና ለማንበብ ይታገላል ነገር ግን አያነብም ይሆናል ስለዚህ ልጆቻችንን ሴፍ የምናደርገው አሁን ስለ ማንበብ ብቻ አይደለም በሃይማኖት በእምነት በኩል ለምሳሌ ሙስሊም ቤተሰብ ከሆንን በእስልምና ውስጥ እንዲያድግ ክርስቲያን ቤተሰብ ከሆንን በክርስትና ውስጥ በአግባቡ እንዲያድግ ከፈለግን መጀመሪያ እስከ ዕድሜ ስምንት ድረስ ምንድን አብዛኞቻችሁ የምታደርጉ ገና ነው እድሜው አልደረሰም እድሜ አልደረሰም ብላችሁ ትተውእና ከዛ በኋላ ነው ትግል የምንጀምረው ማለት ነው ገና የሚባል ጊዜ የለም ከህፃንነት ጀምሮ ማስለመድ ያስፈልጋል ስለዚህ ተወልደው እስከ ስምንት ዓመት ትልቁን ውቅር የምትወቅሩት በዛ ጊዜ ነው ያ ደግሞ በተግባር ነው የሚደረገው ጎሽ እያለን ጎበዝ ጾምም ከሆነ በትንሹ ለምሳሌ እስከ 12 ሰዓት የሚጾመውን ጾም ታች ላለመስጠት እስ እስከ አንድ ሰዓት ጾምና እንትንሸልማል ጎበዝ ጾሚ ነህ እኳንተ የሚባል አንድ ሰዓት ድረስ ሰጌም ነገር ግን ነገር ዋርድድ መሆን ይፈልጋል ከዛ ደግሞ ሲያድግድሚያቸው እስከ ሁለት ሰዓት ከዛ እስከ ሶስት ሰዓት እያለ ይቀጥላል ማለት ነው እና በእንደዚህ አይነት ዘዴ ብናደርግ ጌም ፕላን ብናወጣ ልጆቻችን መጨረሻ ላይ አሶሴት የሚያደርጉት ምንድን ነው ላይ ጾም ሲባል አይደንቲፋይ ሲያደርጉ የሚቀጥለው ጾም የሚለውን አይደንቲፊኬሽን ምንነቱን ይረዳሉ ጭንቅላት ህሊና ከዛ በኋላ አሶሴት ያደርጋል ዋው ጾም እና ማለት አንድ አካል አንድ አምሳልነን የሚል ነገር ይኖራል ስለዚህ ሪስፖንሱ ምንድ መጾም ይሆናል ስንቶቻችን በስተርጅና እንግዲህ እንደ በየእምነታችን እንደሚቸግረን ታውቃላችሁ መጾም ሊሆን ይችላል መጸለይ ሊሆን ይችላል ስፕሪቹዋል ማንነታችን ለመጠበቅ በህይወታችን ሰክሰስፉል ለመሆን የሚያስፈልጉንን ኢንግሪዲየንቶች በውስጣችን መያዛ አለብን እኔ የጀመርኩትን ነገር የምጨርስ ነኝ የሚል ማንነት ለልጃችን መስጠት አለብን ያም ማለት የሆነ ነገር ሲሞክሩ ዛሬ ጎሽ በርታ ነው ማለት ያለው አይቶቶ አትችልም ናቸው አልችልምን በልጅነት እንሰጣቸዋለን ስለዚህ አችልም አይባልም ለምን አንድን ቃ ለማንሳት መቶ ኪሎ አይሆንም ለማንሳት ሲሞክር ተዋ ትችልም አትበሉት ከዛ ውስጥ እኳ አንድ ኪሎን ይችላል አይደል እውነቱ ያ ነው አንድ ኪሎን ማንሳት ይችላል ግማሽ ኪሎን ማንሳት ይችላል እንደ እድሜው አምስት ኪሎን ኪሎን ሊያነሳ ይችላል ስለዚህ ሊያነሳ ሲሞክር ማድረግ ያለብህ እንደ ጎሽ እንተባበር አንድ ላይ እናንሳው አንድ ላይ እናንሳው ብለን እኛ አብዛኛውን ነገር ይዘን ትንሽ ቢደግፍ አንድ ላይ ያነሳ ነው ጎበዝ ልጄ በአንተ ምክንያት አንተ ባትኖር በቃ ሊያቅተኝ ነው በልበል እርዳኝ እርዳኝ እያለን ብናደርግ ተንጠራርተው የሚከፍቷቸው በሮች ከሆኑ ለምሳሌ ቆይኔ ልክፈት አትደርስም አትደርስም እንዴት ይባላል ግማሹን እኮ ደርሷል ይሄ ልጅ አትደርስም እንዴት ይባላል ግማሽ ደርሷል ስለዚህ ለሁለት እንክፈተው እኔ ግማሽ ከፍል አንተ ግማሽ ላይሆንና ብሎ በመጎተት ፋንታ እሱ እንትን እንዲል አሁን ይህ ምን ያመጣል እችላለሁ የሚልን ስሜት ይሰጣቸዋል በተግባር ስለዚህ በኋላ አድገው የሆነን ነገር መስራት ሲሞክሩ አትችልም ሳይሆን ምን ይሆናል እችላለው እደርሳለሁ የሚል ነገር በውስጣቸው ይገባል ስለዚህ ለመጀመር አይፈሩም ብዙ ወጣቶች ዛሬ ላይ ስራ ይዘው ቤት ቁጭ የሚሉት መጀመር ስለሚፈሩ ነው ስራ መፈለግ እንኳን ይፈራሉ ለምን በልጅነት ተው አርፈ ወላጅ ደግሞ ፕሮቴክት ያደረገ ይመስለዋል ልጁን ማለት ልጆቻችንን ቆንጆ ቆንጆ ነው ያደረግ ናቸው በቤት ውስጥ ፓራላይዝድ የሆኑ ሲያምሩ የዘንድሮ ልጆች ብታያቸው ማለት ቡቲክ ውስጥ የሚቀመጡ እንጂ ስራ ቦታ ላይ የማይቀመጡ ሆነዋል ይሄ ደግሞ ትልቅ ኪሳራ ነው እንደ ትውልድ ልጆቻችን መሆን ያለባቸው ጠንካራ መንፈስ ያላቸው ችላለሁ የሚል ስሜት ያላቸው ፈጣሪያቸውን የሚፈሩ አዲስ ነገርን ለመሞከር አዲስ ነገር ክፋትን አይደለም ብዝነስን ሊሆን ይችላል ትምህርትን ሊሆን ይችላል ወይንም ደግሞ አዲስ ፈጠራን ሊሆን ይችላል በእችላለሁ ስሜት እንዲሰሩና ትልቅ ደረጃ ላይ እንዲደርሱ ማድረግ አለብን ማለት ነው ስለዚህ ስለ ሜሴጅ ዩኒት ያወራኋችሁ በአንድ ሰከንድ ውስጥ ብዙ ሜሴጅ ዩኒት ሲመጣ ፊልተር አድርጎ ማስገባት የሚችለው አካል ክሪቲካል ማይንዳችን ስለሚከፈት አዋቂ በሆንበት ጊዜ የራሳችን ፕሮግራም ለማድረግ የምንጠቀምበት ስቴት ይሆናል ማለት ነው ለልጆች ግን ኦልሬዲ ክሪቲካል ማይንድ ስለሌላቸው እስከ እድሜ ስምንት ድረስ ያሉትን ማለት ነው አሁኑኑ ፕሮግራም ማድረግ ትችላላችሁ እንዴት እናየዋለን ከስምንት እስከ 12 ከዛ በላይ ያሉትን ደግሞ እንዴት ፕሮግራም እናደርጋለን የሚለውን እናያለን ስለዚህ ይሄን ለማየት የመጀመሪያው ጥያቄ ነው እንግዲህ ራሳችንን እንጠይቅ እኔ ለልጄ ጥሩ ሜንተር ሞዴል ነኝ ወይ የመጀመሪያው ወላጅ ሞዴል ነው መሆን ያለበት ብዙዎቻችን ልጆቻችን ጥሩ እንዲሆኑ እንጂ እኛን ጥሩ በነገራችን ላይ ወላጆች እናንተ አልሞትንም እኮ ገና እየኖርን ነው አይደል እኔ እንኳን አልቆልኛል የሚል እድሜ ስልሳው ነው እኛ ከልጆቻችን በፊት እንኖር እንሙት ራሱ እኳን እንኳን አናውቀውም ስለዚህ ማን እንደሚቀድም ስለማናውቅ በህይወት እስካለን ድረስ የመጀመሪያው ይሄን ስልጠናዎች አፕላይ ማድረግ ያለብን ለራስም ለልጆችም ስንል ለራሳችን ላይ ነው ራሳችን ላይ ለእድሜያችን መስራት ያለብን እንሰራለን ለልጃችን ጥሩ ሞዴል መሆን ስለዚህ ለዚህ ጥያቄ ዛሬ መለሳችሁት መልስ ጥሩ ሞዴል አደለውም ከሆነ ለልጄማ ጥሩ ሞዴል መሆን አለብኝ የሚል ውሳኔ እንወስን በዚያ መሰረት መኖር ያለብንን እንኖር ነው ነው ለምሳሌ ማንበብና መጻፍ የማይችል ወላጅ ነ ከሆንኩኝ ስን ማንበብና መጻፍ አለብኝ ወይስ የለብኝም ይቻላል ከ እንዴ ማለት በቀን ውስጥ አንድ ፊደል ባውቅ በአመቱ 365 ፊደል አውቃለሁ አለቅ በቃ ካለማንበብ ወደ ማንበብ ለማምጣት ከ ለልጅ ሲባል አንድ አመት በቂ ነው ልክ እንደ እርግማን አርገን አንየው ስለዚህ ማንበብ አልችልም ማንበብ ጀምራለሁ መጽሐፍ አልችልም መጽሐፍ እጀምራለሁ ያልተማርኩት ነገር ካለ ለልጆቼ ለምሳሌ ስል በአሁኑ ዓመት የ12ለተኛ ክፍል መልቀቂያ ፈተና ይመስለኛል አንድ አባት ከልጆቻቸው ጋር ተፈተኑ የሚል ዜና ሰምቼ ነበር እና ደስ ያለኝ እንትናቸውን ነው እኚህ አባት ለልጆቻቸው ምሳሌ ለመሆን ያደረጉትን ጥረት ማለት ነው ስለዚህ እኔና እናንተም ለእኔ ምን ያደረግልኛል ሳይሆን ለልጆቼ ትርጉማለሁ በሚል በዚህ በቃ ከምሳሌዎች የማከል አንዷ እናቴ ነች እናቴ እድሜው 45 እያለ ይመስለኛል ብቻ ከአርባ በኋላ ነው ዲግሪዋን በአካውንቲንግ የያዘችው ማለት ነው ይህን እንግዲህ ለምን አንድ ለራስ ሁለት ለልጆችም ለማስተማር ብለን መጀመሪያ ራስ ላይ ሲ መንኪዱ ብለናል አይደል መጀመሪያ ላይ ዝንጀሮ ሰው ያደረገውን ነገሮች ሲደረጉ አይታ ነው የምታደርገው ስለዚህ ልጆችም አይተው ነው የሚያደርጉት እና እኛ ጥሩ የምንታይ ሞዴል መሆን አለብን መጥፎ ነገር ከእኛ መታየት የለበትም ስለዚህ ምንድን ነው ልጆቻችን እንዲሆኑ የምፈልገው የሚቀጥለው ነው መወሰን አለብን ልጆቻችን የነገ ህይወታቸው ላይ የእኛ ድርሻል እንዲሆኑ ማድረግ ያለብን እነሱ ደግሞ ፈጣሪ በሰጣቸው መክሌት ራሳቸው መወሰን ያለባቸው ነገር አለ አንደኛ ልጅ ሆኖ ተማሪ ስለሚሆን ጥሩ ተማሪ እንዲሆን መፈለግ አለብን ለምን ትምህርት ስራው ነው ነገ ስራን የሚሰራው በትምህርት ላይ ባለው ዲስፕሊን ልክ ነው ለልጆች ኔ የምነግራቸው ትምህርት ላይ ከምታገኙት እውቀት ይልቅ ለትምህርት የምትሰጡት ዲስፕሊን ለትምህርት የምትሰጡት ቦታና ትጋት ነገ እሱን ማንነት ይዛችሁ ስለሆነ ስራ ላይ የምትወጡት ዋናው እሱ ነው እያልኩ በግሌ ነግራቸዋል ሁለተኛው መንፈሳዊነታቸው ላይ መቼም ልጆች የፈጣሪ አደራ ናቸው ስለዚህ በተሰጣችሁ ሃይማኖት ውስጥ ልጆቻችሁን ነገ ግራ የሚጋቡ ሰዎች እንዳይሆኑ ዛሬውኑ በእምነት ውስጥ ጠንካራ አቋም ይዘው እንዲሄዱ የማድረግ ኃላፊነት አለብን ስለዚህ ይህንንም እንደ አቋም ያዙት ጻፉት ሌላው ስነ ስርዓት እንዲኖራቸው በስነ ማሳደግ የወላጅ አንዱ ትልቁ አደራው እሱ ነው ስለዚህ ታማኝነት ጠንካራ ሰራተኝነት ጊዜን በአግባቡ የሚጠቀሙ ማድረግ በጣም በተለይ ስለ ጊዜ አስመልክቶ ልጄ ምን አለ አሁን 13 ዓመቱ ነው ወደ ዘጠነኛ ክፍል እየገባ ነው እና ትምህርት ቤት ውስጥ ቤት ውስጥ በደንብ ኮች ስለምናደርገው ከባለቤቴ ጋር ትሬኒንጎችን ይሰጣል እና ምን አሉት አስተማሪዎች እሱ ገና ስምንተኛ ክፍል ሆኖ ሰባተኛ ክፍል ሆኖ ለ12ተኛ ክፍል ለ11ኛ ክፍል እየወሰዱት እዛ እንትን ስጥ ይሉታል ስልጠና ስጥ ኢንስፓር አርጋቸው ምናምን አንድ ጊዜ ምን አለኝ እኔም በጣም ደስ ያለኝ ታይም ማኔጅመንቱ ላይ ለአስተማሪው ምን አለው ከዚህ በኋላ ቀጠሩ እንያዝ ጊዜ እናውጣና በዚህ በዚህ ጊዜ በሉኝ ምክንያቱም የትምህርት ሰአቴን ሄጄ ኢንስፓር በማድረግበት ሰዓት እየተሻማኝ ነው ብሎ ይላቸዋል እና አስተማሪዎቹ በጣም ገርሟቸው ነበር እኛም እንደ ወላጅ ደስ ብሎናል ልጆች የጊዜን ጥቅም ማወቅ አለባቸው ጊዜ ማለት ህይወት ነው ስለዚህ ታይም ማኔጅመንት ኢዝ ላይፍ ማኔጅመንት በሚለው ያዙት ጊዜውን የሚያባክን ልጅ ህይወቱን የሚያባክን ነው በኋላ የሚሆነው ስለዚህ እሱ ላይም መስራት አለብን እቅድ መያዝ አለብን ልጆች አንባቢ እንዲሆኑ ወላጅ መፈለግ አለበት አንባቢ መርጠው መልካም ነገሮችን የመንፈሳዊም እንደዚሁ ደግሞ በትምህርትም አለም እንደዚሁም በስብእና አለም ማንበብ ያለባቸው መጽሐፎች አሁን አብዛኞቻችን ስለማናነብ ችግሩ ቢያነቡ እንኳን እንፈራለን ምን ይሆን የሚያገኙት ብለን ለምን አንብበን ስለማናቅ ስለዚህ ለልጆች ማንበብ እጅግ በጣም ወሳኝ ነው በቤት ውስጥ እኔና ባለቤቴ የልጆቻችን አንዱ ትልቅ አስቤዛ አስቤዛ ሆዳቸውን አስቤዛ አካልን ጭንቅላታቸውም አስቤዛ መሆን አለበት እና የህሊና አስቤዛ መግዛት አለባችሁ የተገኘውን ሁሉ አትብዙ ቢቻል አንብባችሁ አይታችሁ ጥሩ ቃላትን የያዘ ነገር መሆኑን አረጋግጣችሁ ዘመኑ ብዙ ክፉ ነገር ስላለው አንዳንድ ወላጅ ደግሞ ክፉ ነገር ስላለው ብሎ ከምንም ነገር ነፃ ያደርገዋል ልጁን ባዶ ያደርገዋል ማለት ነው ባዶነትም መጥፎ ነው መልካም ነገር ካልሞላንባቸው ልጆቻችን ነገ መምረጥ ሲችሉ ነገ በራሳቸው ቀበሌው መታወቂያ ሰጥቷቸው አንድ አደልት ሲያደርጋቸው ከእጃችን ይወጣሉ እስከዛ ድረስ እድል በእጃችን እያለ መጠቀም አለብን እና አንባቢ እንዲሆኑ እቅድ ማውጣት አለብን በህይወት ስኬታማ እንዲሆኑ እቅድ ማውጣት አለብን በህይወታቸው ውጤታማ ስኬታማነት ለራስ ማሳካት ብቻ ለ ለሰዎች የሚተርፉ ልጆች እንዲሆኑ ማድረግ አለብን ይህንን እቅድ ማውጣት አለብን ሌላው በራስ መተማመን ያላቸው ልጆች እንዲሆኑ መፈለግ አለብን ወላጆች ምን እንደሚፈልጉ ከልጆቻቸው ስለማያውቁ ነው የሆነ ጥሩ ነገር ፈልጋለሁ በሚል እንደው አጠቃላይ ነው እና እነዚህን ስፔሲፊክ ነገሮች ጻፏቸው ስለዚህ ለነዚህ የሚያስፈልግ ስራ ስላለው እነሱን እንድናያቸው ነው በራስ መተማመናቸው አብዛኛው ልጅ በራሱ አይተማመንም የተነገረውን ነገር ለመስራት ይቸግራል እውቀቱ ኖሮት መስሪያ ቤት ገብቶ አለቃ ፈርቶ የሚወጣ ብዙ ልጅ አለ እውቀቱ ኖሮት እና የራሱን ቢዝነስ ለመጀመር ወላጅ ብር ሰጥቶት በኮንፊደንስ ቢዝነስ ረን ለማድረግ ብቃት አጥቶ ብቻ ከስሮ የሚዘጋ አለ ስለዚህ ኮንፊደንስ አስፈላጊ ነው ሌላው ለራሳቸው ያላቸው ግምት ከፍ ያለ መሆን አለበት አብዛኞቹ ራሳቸውን ከሀገራቸው ጋር ሌት ያደረጋሉ ሀገራቸውን ከሌላ ሀገር ጋር ሌት ያደርጋሉ ከዛ በኋላ የእኛ ሀገር ዝቅ ያለች ነች እኔም ዝቅ ብለው ያሉ እና ከውጭ ሀገር የሚመጣ ነገር ሁሉ ጥሩ እንደሆነ ሊያስቡ ይችላሉ ግን ይህን በኮንፊደንስ ማብራራት አለብን ለምሳሌ አንደኛው ነገር አብዛኛው ሰው ዘመድ ጓደኛ ምናምን ቤተሰብ ሊኖረው ይችላል አሜሪካ እንግሊዝ ምናምን ያሉ ሰዎች እና አንድ ጊዜ ልጅ ምናለኝ አባ ቢያገርምም ሳወራው እኮ የወንድሜን ልጅ ማለት ነው ከእሱ ጋር ኩያ ናቸው ምንድነው አይፓድ ታብሌት ታብሌት ታብሌትህን አሳየኛለኝ እና የለኝም ስለው ገረመው እንዴት ታብሌት የለ ምናምን ብሎ አለ አይደለ የልጅ አወራር በዛ ሰዓት በቃ ታብሌት ከሌለ የለንም ማለት ነው አይነት ነገር ከዛ ቁጭ አድርገ እዛ የሌላቸውን ነገር ግልጽ ነው ምን እንዴት ነፃነት እንደሌላቸው ምን አይነት ከሰው ጋር ኢንትራክሽናቸው በጣም የደካማ እንደሆነ እኛ ደግሞ ያ እንዳለን እዛ ታብሌት አላቸው እኛ ደግሞ ታይም ቴብል አለን ብዬ ነግሬ ከወላጅ ጋር የመጫዋቻ ሰዓት እዛ ወላጅ ታብሌት ካልሰጠው መጫዋት አይችልም ምናምን የትምህርት ቤትም አሳይመንት በዛ ነው የሚሰጠው እኛ ግን አብረን እንሰራለን ቁጭ ብለን ቁጭ ብለን አብረን እንጫወታለን ስለዚህ አሃ ብሎ ያንን ዝቅተኛነቱን እንዲገነዘብ ካላደረግን እኛም ሮጠን ታብሌት ከገዛን አለቀልን ስለዚህ በጣም መጠንቀቅ አለብን ብዙ ነገሮችን ስለታየ መደረግ አለበት ማለት አይደለም ለዛ ደግሞ መጀመሪያ እኛም እኛ ወላጆች ራሱ እናምንበታለን ወይ ነው አለበለዚያ በተለይ ለልጅ የሚሰጥ እኔ ልጆች ስልክ ለልጆች የለሁሉም ነግዳቸው እድሜያቸው 18 ዓመት ሲሆን ቀበሌ መታወቂያ ሲሰጣችሁ ስልክ ሰጣችኋል ነው ይሄ በአቋም ነው እና ሌሎች በእነሱ እድሜ ያሉ ልጆች ስልክ አላቸው እና ይህ ተጠፍተው ለማግኘት እንደሆነ ልጆች ማጥፊያ ነገር ይሰጧቸዋል ልጆች ትምህርት ቤት ነው የሚሄደው ልጅ ከዛ በኋላ ቤት ነው የሚመጣው ከዛ በኋላ በእኔ ቁጥጥር ስለሆነ እስከ ዕድሜ 18 ድረስ ዘመድ ጋር ነው የሚሄደው ከጓደኞቹ ጋር የሚባል ነገር ጓደኛ ከ18 ዓመት በኋላ ነው ከዛ በፊት ጓደኛ ካለው ትምህርት ቤት ነው አለቀን ቤታቸው ካለበት እኔ አድርሸው እኔ መልሰዋለሁ እና ይህን ጥንቃቄ እናድረግ ለልጆቻችን ስልክ መስጠት ማለት ሌትራሊ ጎዳና ላይ ማሳደር ማለት ነው ምክንያቱም ዛሬ ግልጥ ሲያደርጉ ቲክቶክ ላይ ምን ያገኛሉ ምን ይሰማሉ ያንን ደግሞ ኤክስፖዝድ ሲሆን ማይንድ እንዴት የኔ ልጅ አረግ አትበሉ ብዙ ሰው ችግሩ እኔን ጨምሮ ኔ ልጅ ነው የኔ ልጅ ህሊና የለውም እንደማለት ነው ህሊና እስካለው ድረስ የሚያየውን ነገር ህሊና አሶሴት ያደርጋል አሶሴት ያደረገውን ነገር ይሞክራል ማንነቱ ይሆናል ስለዚህ ዛሬ ወንድ ልጅ ወልደን ከ18 ዓመት በኋላ ሴት ነኝ ብሎ በሶሻል ሚዲያ ሳናየው በፊት ዛሬ ሴት ልጅ ወልደን ነገ ወንድ ነኝ ብላ ሳትታይ በፊት ዛሬ ልጆቻችን ከእምነት ወጥተው ሰይጣንን ማምለክ ውስጥ እንዳይገቡ እኔና እናንተ አይነት ቻሌንጅ አልነበረንም አሁን ያለው ፈተና ያ ነው ስለዚህ ይህንን ሆን ብለን ስራ ነው ብለን ከጓደኞቻችን ላይ ታይም ቀንሰን ወይም አጥፍተን በዜሮ አጥፍተን እግዚአብሔር የሰጠንን አደራ አደራ ስለሆኑ ልጆች እነዚህን አደራ በአግባቡ ተንከባክበን 18 ብለን ፈጣሪ ወይ ፕሮጀክት ጨርሰናል ብለን ቻፕተር ቱን ህይወት እድሜ ከሰጠን ብንኖር መልካም ነው ሌላው ፐብሊክ ስፒከርስ ማድረግ አለብን ልጆቻችንን ልጆቻችን ምንም ይሁኑ ጥሩ አንድ በተ ፐብሊክ ስፒከሮች መሆን አለባቸው ዶክተር ቢሆኑ መናገር መቻል አለባቸው ፖለቲሽያንስ ቢሆኑ መናገር መቻል አለባቸው ያቲ ባለሙያ ቢሆኑ መናገር መቻል አለባቸው ብዝነስ ኦነርስም ከሆኑ እንደዚሁ መናገር መቻል አለባቸው ስለዚህ ፐብሊክ ስፒከርስ እንዲሆኑ ፍላጎት ያስፈልገናል ጤናማ ሌላው ጤናማ እንዲሆኑ ፍላጎት ያስፈልገናል ወዘ ተርፍ እነዚህና ሌሎችንም መጀመሪያ ልጄ እንዲሆን የምፈልገውን ብላቸው አስቀምጡ ምክንያቱም ለፍላጎት ስራ አለው ለማንፈልገው ነገር አንሰራም ና ስለዚህ እነዚህን ፍላጎቶች ለማሳካት ለልጆቻችሁ ምን እያስተማራችሁ ነው መጀመሪያ መፈለግ ያስፈልጋል እንደዚህ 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 እንዲሆን እፈልጋለሁ ቅድም የዘረዘርኩትና ሌሎችም ከዛ በኋላ ለእሱም እየሰራ ነው የአብዛኞቻችን መልስ ምንም ትምህርት ቤት እየላኳቸው ነው ትምህርት ቤትማ የምታውቋቸውን አይነት አስተማሪዎች ነው ያሉት የትምህርት ቤት ውጤት የምታዩት ነው የትምህርት ቤትን አስተማሪ ራሱ ማን አት የሚያስተምረው አቲቱዱን ማለት ነው ዛሬ አብዛኛው ማህበረሰብ በደሞዙ ልክ ነው ህይወቱን የሚለካው ስለዚህ ለልጆች ምን አይነት አትቲዩድ እየሰጠ እንደሆነ አናውቅም እና እጅግ በጣም ወሳኝ ነው ወደ ትምህርት ቤት መላክ አስፈላጊ ነው ነገር ግን ከዚያ በላይ የኔና የናንተ ኃላፊነት አለብን ትምህርት ቤት መላክ ብቻ ወላጅነት አይሆንም ስለዚህ ጥሩ አስተማሪ ጥሩ ተማሪዎች እንዲሆኑ ምን ማድረግ አለብን አንደኛ ጥሩ ተማሪዎች እንዲሆኑ ኢንካሬጅመንት ማበረታታት አበረታቷቸው አንድ ካስር አግኝቶ ልጅ ከመጣ ወይኔ አንድ ካስር አመጣው ብሎ ከፈራ እንዲ አንተ አንድ ራይት እኮ አለ ጎብዝ ጎሽ እስቲ ይሄኛውን ራይት እንዴት አገኘ ግልጽ ነው አሁን ይሄ ሞኝነት አይደለም ማወራቸው የልጃችን ስኬት ላይ እናተኮር አንድ ራይት ስኬት ስኬቱ ላይ ካተኮርን ልጃችን ይሄ አልችልም ከሚለው ይልቅ ራሱን ከምን ጋር አሶሴት ያደርጋል አለካ አቃለው ማቀው ነገር አለ ወደሚለው ማለት አንተ ደደብ ይሄን ሁሉ ኤክስ ይዘተ መጣለ ብትሉት ምንድነው አሶሲት እያደረገ ይመጣው ነገ ኦኬ አባቴ የምን ብሎኛል ደደም ነኝ ይህን ሁሉ ኤክስ ይዤ አስተማሪው ደግሞ ኤክስ አርጎኛል አረጋገጠ ልጁ በቃ በዙሪያ ያሉ ታላላቅ የሚባሉ አካላት ይህን ንትን ብለዋል ነገ ደግሞ ጎበዝ ለመሆን በጣም ከባድ ሆነ ልጆች አይቀየሩም አይደለም ነገር ግን ለመቀየር ከሚለፉ ከሚተጉ እናንተ የሚፈለገውን ውጤት አይነት ፕሮግራሚንግ አሁን ፕሮግራሚንግ ነው ቃላት ስለዚህ ኢንካሬጅመንት ፕሮግራሚንግ በርታ ጎበዝ ማለት አለብን በምንድ 7 ካመጣ ሶስቱን ኤክስ ከማየት 7 ከ አምጥታል 7 ራይት በርታል ጎበዝ ነገ ደግሞ ስንት እናደረገዋለን ከትምህርት ቤት ተማሪዎች ጋር ስንት ተማሪ ሰባት ከ አመጣ አትበሉት ፉክክርን አናስተምራቸው ለልጆች ልጆች ከትላንትና ማንነታቸው ዛሬ መሻል ከዛሬ ማንነታቸው ነገ መሻልን ብቻ ካስተማርናቸው በህይወት አሸናፊዎች ይሆናሉ ካልሆነ አይ በክፍል ውስጥ ሌሎቹ እንዳለ ስድስት ከ ነው ያመጡት እኔ ሰባት ነው ጎሽ ልጅ በርታ ሁሉንም ቅደም ስለዚህ ምን በሰነፎች መካከል ጎበዝ ነው ማለት ነው ልጃችን ስለዚህ ልጃችን በውጤትም ቢሆን ለምሳሌ ሀያኛ ቢወጣና ቢመጣ አቨሬጁ ዘጠና ከሆነ ጎበዝ ዘጠና ከመቶ አምጥታል በሚቀጥለው ዘጠና አንድ እናደርገዋለን ሽልማት ትሸልማለ ለዛሬ ዘጠና ስላመጣ ይንችልማ ታያችሁ ምን አደረግን ማለት ነው የሌሎችን ፉክክር አንደኛ ሁለተኛ ሰረኛ የሚለውን ትተን የራሱን ውጤት ላይ ብቻ ተኮርንለት ከዛ ልጁ ምን ያደርጋል የራሱን ሪከርድ ለማሻሻል ማለት ነው በቤት ውስጥኛ ለልጆቻችን ይሄን ነው ምን ከባለፈው አሁን አሻሽ ነው ትልቁ ነገራቸው አቸው በቃ እንዲያሻሽሉ ነው በዛ የተነሳ ስለ ውጤት ዴ ዶንት ወጣህ የሚለው ነገር ከሰው ጋር ማፎካከር ስለሆነ የመጀመሪያው የትምህርት ቤት ችግር ፉክክር ነው የሰው ልጅ ከትላንት ማንነቱ ዛሬ ተለክቶ ተሻሽላል ይህን ያክል ፐርሰንት አሻሽላል ትምህርት ቤቶች ላይ ነገ ይፈጠራል ብዬ አስባለሁ ከትላንት ማንነት ይህን ያክል ፐርሰንት አሻሽላል የሚል እንጂ ከትምህርት ቤት ተማሪዎች ጋር ማወዳደር ደግሞ ወላጅን በሱ ነው የሚኮረው የሚናደደውን በሱ ነው የሚኮረውን በሱ ነው ስለዚህ እሱን እናቆም ስለማያስፈልግ ሌላው አፕሪሽን ያስፈልጋል አድናቆት ያስፈልጋል ማበረታታት ያስፈልጋል እንደዚሁም አድናቆት ያስፈልጋል ያመጡትን በጎ ነገር የሰሩትን ቁጭ ብለው ሲያጠኑ አፕሪሽት አድርጓቸው ጥሩ ተማሪ እንዲሆን እኛ ሁል ጊዜ ወላጅ ምን ያደርጋል እያጠናን ለምሳሌ ጥናት ሰዓት የምታውቁት የሰጣቸዋቸው ካለ በዛ ሰዓት ልክ ስትገቡ እያጠኑ ከሆነ እያጠና ነው እኔስ እየተንዘላዘልክ ነው ብዬ ነበር ማለት እያጠኑ እንኳን አፕሪሽት በማድረግ ፋንታ ይሄ ማጥፋታቸውን ነው የምንነግራቸው እያጠናን ስናያቸው ጎሽኔ ልጅ በ ትልቅ ነገር ልጅ ጠና ድረስ ውጤት ያመጣል ስለዚህ በርታልኝ አንበሳ ሰዓት ሲደርስ ደግሞ ታርፋለ እሺ ደከማ እንዴ ምናምን አለ አደል በእነሱ ስሜት ውስጥ ሆነን አፕሪት ማድረግ ማድነቅ እያንዳንዷን ጥቃቅን ነገር ዩኒፎርም ከትምህርት ቤት መጥተው ቤት ደርሰው ሲያወልቁ ማውለቃቸውን አፕሪት እናደርግላቸው በቃ ነገ የሚደነቀው ነገር ላይ ነው የሚገኙት እየሰሩ የሚገኙት ምንናቀፍ ከሆነ ደግሞ ከኛ እየተደበቁ የሚነቀፈውን ነገር ነው የሚሰሩት ስለዚህ ሁለት አፕሪሽኖች ያስፈልጋሉ ከዛም በላይ አንደኛው ቨርባል ነው በቃል ሁል ጊዜ በቃል ሆን ብላችሁ እኔ የማድነቅ የማሞገስ የማበረታታት ልምድ የለኝም ልትሉ ትችሉ ይሆናል ይሄ ልጅ የወለድ ነው ግን መሰራት ያለበትን ስራ እንድንሰራ ነው እንጂ የሚመቸንን እንድንሰራ አይደለም ማድነቅ ማበረታታት የሚባለው ነገር ሆን ብላችሁ ለመመዳችሁ አድርጎት በቃል እናበረታታት ሌላው ፊዚካል ነው ልጆች በህይወት ዘመናቸው ወላጆች የሚነኳቸውን ነገር በጣም ያስታውሳሉ ምናልባት እናንተም የወላጆቻችሁን ታስታውሱ ይሆናል ምናልባት ጭንቅላትን እየዳበሰ የተነገረ ነገር የምናስታውሳቸው የወላጅ ነገሮች ይኖራሉ እግራቸው ስራ አስቀምጠውን ያወሩን ሊሆን ይችላል ወይም ጭናቸው ሊያስቀምጠውን ያወሩን ሊሆን ይችላል ወዘት አቅፈው ያወሩን ሊሆን ይችላል ስለዚህ እነዚህን ተግባራት አድርጉ ፊዚካሊ ጸጉራቸውን በማሻሸት ግንባራቸውን በመሳብ ሊሆን ይችላል በማቀፍ ሊሆን ይችላል እንደየእድሜያቸው በእድሜያቸው ይለያያል ስለዚህ በእድሜያቸው ልክ መደረግ ያለበትን ነገር እናርግ ሌላው ጎበዝ ተማሪ እንዲሆኑ ማድረግ ያለብን ምንድን ነው የጥናት ፕሮግራም አውጡላቸው አሁን አንዳንድ ወላጅ ምንድነው ቶሎ ልጅ ይደክመዋል ብለው ያስባል በእርግጥ ጭንቅላታቸው ሊያተኩርበት የሚችልበት ደቂቃ ጥቂት ነው ስለዚህም ጥቂት ጥቂት ደቂቃ እና ረፍትም እያደረግን ደቂቃ ረፍት እያደረግን እንደየእድሜያቸው የጥናት ፕሮግራም አውጡ አንድ የጥናት ፕሮግራም ካወጣችሁ በኋላ ስቲክ አድርጉ ምናልባት በጥናት ፕሮግራሙ የሚጀመርበት ሰዓት ላይ ቤት ላትሆኑ ትችላላችሁ ወላጆች ምን አድርጉ አላርም ሙሉና የጥናት ሰዓት ሲጀምባላችሁበት ቦታ ደውላችሁ በዛ ጥናት ገቦ ልጆች የሚለውን ቼክ አድርጉ የመጀመሪያው አንድ አመት የመጀመሪያው ሁለት አመት ልጆችን ጥናት እንደዚህ ስታስጀምሩ ጥናት ሰዓቱ ሪስፔክት ከተደረገ ከዛ በኋላ ልጆቹ ላይ አውቶማቲክ ይሆናል ከአመት ወደ አመት አትቀይሩት የሚያርፉበት ሰዓት በአግባቡ ይኖር ከአመት ወደ አመት ብቻ ምንድነው መጠኑ እየጨመረ ይመጣል ነው የሚያጠኑበት መጠን እየጠነከሩ ሲመጡ በተለይ እስከ 8 አመት ተመሳሳይ ቢሆን ከ8 እስከ 12 አመት ጠንከር ያለ ከፍ ያለ ይሆናል ከ13 አመት በኋላ ኮንሽስ ማይንድ ዴቨሎፕ ስለሚያደርጉ ያለ መሆን ይኖርበታል ማለት ነው ስለዚህ ፕሮግራም ላይ ስቲክ ማድረግ እናስለምዳቸው ሌላው ጎበዝ ተማሪ እንዲሆኑ የኤሌክትሮኒክስ ሰዓት መቀነስ አለብን የኤሌክትሮኒክስ ሰዓት አንደኛ ማታ የሚተኙት ሁለት ሰዓት ላይ ከሆነ ከመተኛታቸው ከአንድ ሰዓት በፊት ማንኛውንም ኤሌክትሮኒክስ እንዳይጠቀሙ ማድረግ ስልክ ሊሆን ይችላል ታብሌቶች ሊሆን ይችላሉ ላፕቶፕ እና ኮምፒውተር ሊሆን ይችላል ወይም ደግሞ ቴሌቪዥን ሊሆን ይችላል በቤተሰብ ውስጥ ይህ መጥፋት አለበት በብዛት በእርግጥ አሁን ያለ ቤተሰብ ና ስልክ ከጠፋ ምን እንደሚያደረግ ራሱ አያቅም ያም ጥሩ ነገር ነው ምን እንደምታደረጉ ካላወቃችሁ አብሮ መጽሐፍ ማንበብ በኋላ እናያቸዋለን የተለያዩ ተግባራት አሉ እነሱን እንሰራለን ማለት ነው እንደዚሁ ጠዋትም ከተነሱ በኋላ ጸሎትም ልብስ መቀየርም መታጠብም ቁርስ መብላትም እነዚህን ካደረጉ በኋላ ነው ስልክ ኤሌክትሮኒክስ ነገር መንካት ያለባቸው እሱም ደቂቃው መወሰን አለበት በጣም የልጆችን ክሬቲቪቲ የሚቀንስ እንደዚሁም አሉታዊ እና አወንታዊም ፖዚቲቭም ኔጌቲቭም ነገሮችን ፕሮግራም የሚያደርጋቸው ስለሆነ መጠንቀቅ ያስፈልገናል ማለት ነው ሁለተኛው መንፈሳዊነታቸው ላይ ጥሩ ተግባሪ እንዲሆኑ መንፈሳዊነትን በሀሳብም በስሜትም በተግባርም ጥሩ ተግባሪ እንዲሆኑ እናንተ በጸሎት ሰዓት መድባችሁ ሃይማኖቱ በሚለው መሰረት እነሱን ለማስተማር ብላችሁ ደቂቃው ረዝሞባችሁ በብዛት ማትችሉ ሰዎች ከሆናችሁ አንዳንድ ደቂቃ ሰዓቷን ጠብቃችሁ ጸሎቱን አድ ስታደርጉ ልጆቻችሁ ይዩ እና አሁን የወላጅ ችግር ደግሞ አንድ ቀን ያደረግና ሁለተኛ ቀን እነሱ እንዲያደርጉ ነው ስትሄዱ ወደ ጸሎት ልጸልይ ነው በሏቸው ከጸሎትም ስትመለሱ ከጸሎት ተመልሼ ነው በሏቸው ካንተ ጋር ይችላለሁ አባቢ ሲሉ እሺ ይቻላል በሏቸው ይምጡ ያን ያንን ልምምድ በቃ አባት ሲሆኑ ይሄን ነው የሚያደርጉት ነገር እነሱም እናት ስትሆን ይሄን ነው የምታደርገው ሌላው ቅዱስ መጽሐፍትን በየሃይማኖታችሁ አንብ ሆን ብላችሁ አሁንም እንዳልኳችሁ ነው ብዙ አይደለም ልምምዱ ያላችሁ ሰየው በዛው ቀጥሎ ስታነቡ ከእናንተ ጋር አብሮ ያንብቡ ግን አታስገድዷቸው አሁንም ስታነቡይ እነሱ በሚያዩበት ቦታ ይሁ ይቅርታ ለምሳሌ መጽሐፍ ቅዱስ ላነብ ነው ቅዱስ ቁርን ላነብ ነው አንዴ ቴሌቪዥኑ ይቀነስ ብላችሁ አባብ እያነበበ ስለሆነ ነው የተቀነሰው ይላሉ እዛ ቴን ሚኒትስ ከሆነ 15 ሚኒትስ ከሆነ አንብባችሁ ጨርሶ አሁን ከፍ ማድረግ ትችላላችሁ በሉ ከዛ ቃስ በቃስ ከተወሰነ ጊዜ በኋላ ልጆቻችሁ ወደ እናንተ እየመጡ ከእናንተ ጋር ማንበብ ይጀምራሉ ቃስ በቃስ ስላችሁ በሳምንታት ውስጥ ላይሆን ይችላል ወር ሊፈጅ ይችላል አመታት ሊፈጅ ይችላል በትዕግስት ቀጥሉ እናንተ ያንን ቃስ በቃስ ይወስዳሉ ከታች ጀምሮ ትልቅ ሲሆኑ በቃ እሱን ነው እያነበቡ የምታገኙት ማለት ነው ሰላም የለውጥ ቤተሰቦች በክፍለ አንድ ቆይታችን ላይ ስለ ልጆች አስተዳደግ በጎ በጎ የሆኑ ሀሳቦችን እንዲሁም ደግሞ መተግበር እንድንችል የሚያስችሉንን ሀሳቦች በማስታወሻ ደብተራችን ላይ መጻፋችን እርግጠኞች ነን የተለያዩ ጥያቄዎች ካላችሁ አስተያየት ካላችሁ በኮሜንት ሴክሽን ላይ እንድታስቀምጡልን ስንል እናስታውሳለን መልካም ቆይታ